የራሱ ያልሆነን ተሽከርካሪ ለመሸጥ ሲደራደር የነበረው ግለሰብ በቁጥጥር ስር መዋሉ ተገለጸ። ረዳት ሳጅን አባይነን የሚያየው ተጨማሪ አለው። ግለሰቡ የተጠረጠረበትን ወንጀል ፈጸመ የተባለው በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ሐረር ፔንሲዮን አካባቢ ነው። በጓደኛቸው በኩል ተዋውቀው ያለምንም ዋስትና መቅጠራቸውን የሚናገሩት ፊታቸው እንዲታይና ስማቸው እንዲጠቀስ ያልፈለጉት የግል ተበዳይ ንብረታቸው መጥፋቱን እንደተነገራቸው ወዲያው ለተጠርጣሪው ግለሰብ ይደውላሉ። ግለሰቡም ተሽከርካሪው እንደተሰረቀ ይነግራቸዋል። የግል ተበዳይም ወዲያው ለፖሊስ ጥቆማ መስጠታቸውን ገልጸዋል። እኔ ማንንም ስቀጥር መታወቂያ እንዳ ፍቃድ እንድ ዋስትና ሁሉ የቤት ካርታ ምን የሰው ሁሉ ወስዳለሁ። ይሄ ልጅ ከዛ ከማቆሶ ጋር አብሮ እያሉ ነው እንግዲህ ኮሚኒኬት የተደራረግ ነው። ስንት ዓመት ለፍተ ያጠራቀም ከሆን ንብረት በአንድ ደቂቃ ማጣት ቀላል አይደለም እና ብዙ ነገሮችን አጣ ነበረ። ሞራሌን ብዙ ነገሮችን ሚስ አደርግ ነበረ። በሶስት ቀን አይገኝ የሚታረደር የተባለ አይሱዙ በፍጹም በቃ ለፋይናሊ አመጡት። አሁን ይኸው ፖሊሶቹ ብዙ ነገር ምስክር ምን ሁሉ ተደራጅቶልኝ በፍርድ ቤት ወረድ እየተከታተልኩ ነው ያለሁትና በጣም ደስተኛ ነኝ። በተለይ በፖሊስ እኔ እንደዚህ አይመስለኝም። በሶስት ቀን ማንም እውነቴን ነው ፋሚሊ ቤተሰቦቼ ማንም ኢንፎርሜሽን አልሰጠውም ለማንም እዛ አካባቢ ያላሉት እና ቴሌግራም፣ ፌስቡክ፣ ትዊተር ምናምን ላይ ነው በቃ የለቀኩት። እሱንም ሁለት ከዛ ከእኔ በፊት ሲሰራ ከነበረው መታወቂያውን ላይ ፎቶግራፊ ያገኘኋትን ነው እሷን ነው እንዲሁም የለቀኩት። በዛ አይነት ሁኔታ መኪናዬን አገኘው ወንድሜ በጣም ነው ደስ ያለኝ። የጎፋ አካባቢ ፖሊስ ጣቢያ ወንጀል ምርመራ ማስተባበሪያ ኃላፊ ረዳት ኢንስፔክተር መልሰው አጋዥ የግል ተበዳይ ለፖሊስ ጥቆማ ከሰጡ በኋላ የምርመራ መዝገብ በማደራጀት ተሽከርካሪውን ወሰድ የተባለውን ግለሰብ ለመያዝ ብርቱ ክትትል በማድረግ ግለሰቡን ከነ ተሽከርካሪው በቁጥጥር ስር መዋል ተችሏል ብለዋል። የግል ተበዳይ ንብረት የሆነው ኮድ 3 51981 አዲስ አበባ የሆነ አይሱዙ መኪና ለሹፌሩ ይሰጠዋል። የልጁን ስም ብቻ ነው የሚያውቀው የግል ተበዳይ፣ የሹፌሩን የልጅ ስም የአባቱንም አያውቅም፣ ፎቶም የለውም፣ ምንም የለውም። ስለዚህ ከዚህ በፊት ተቀጥሮበት የነበረውን ቦታ ማጣራት ጀመርን። ከዚህ በፊት ተቀጥሮበት የነበረው ቦታ ሄርንና አንድ ፎቶግራፍ ሰጡን። የእሱን ፎቶግራፍ የት አካባቢ ነው ቤቱ የሚለውን የማጣራት ስራ ነው የጀመርነው። በቅርብ ርቀት እኛ እየተከታተል ነው ነበረ። መኪናውን ለመሸጥ ተስማማ። እዛ አካባቢ መጡ። መኪናውን ሊያሳይ ሲል በእኛ ክትትሎች ይያዛል። ሰፈር መካከል በግራም በቀኝም ከፊት ለፊትም በማይታይ መልኩ መንደር ውስጥ አቁሙት ተገኘ። ቁልፉም ኪሱ ውስጥ ሲፈተሽ ቁልፉም እዛ ውስጥ ነበረ። ስለዚህ በእንደዚህ አይነት ሁኔታ ልክ አስጨራሽ ክትትል በማድረግ የመያዝ ስራ ተሰርቷል ማለት ነው። በተለይም ንብረታቸውን የሚያስጠብቁና ለሶስተኛ ወገን አሳልፈው የሚሰጡ ድርጅቶችም ሆነ ግለሰቦች ሰራተኞችን ሲቀጥሩ ጥንቃቄ ሊያደርጉ ይገባል ሲሉ ረዳት ኢንስፔክተር መልሰውና የግል ተበዳዩ ተናግረዋል።